የሃይማኖት ነገር ብለን የምናስበው በሃይማኖት ውስጥ ያሉ ታላላቅ አሳቢዎች ካሉ ድንገት ሊነሱ ይችላል ለሰው የሚጠቅሙ ይሄ መራግብር በአብዛኛው ሰው ላይ ሰው በተለይ ኢትዮጵያ ምንድነው መሆን ያለበት ነው እኔ ትምርት ባክግራውንድ ብሶ የሚያቀው የሃይማኖት ትምርት ስለማስተምር በሃይማኖት ሊሆን ይችላል ፍልስፍና ወርልድ ሪሊጂን ሳይኮሎጂ ካውንስሊንግ አንትሮፖሎጂ አርኪኦሎጂ ፊሎሶፊ history እነዚህ በትንሹ ትምርት አላቆም ምን ሁሉ ጊዜ ነው መማረው ስለዚህ በነዚህ በተማርኳቸው ትምርቶች ላይ ከገለጽኩት ገለጻ ራሱ ቀድም ከሰማችሁ ታቋያ ለሁሉም ነው ለአበበም ለጀማልም ለአልማዝም ለከድጃም ለሁሉም ነው ማሰው ለኢትዮጵያ በሚል ነው ይሄ ሂሳቤና ምንም አይነት ተጽዕኖ አይኖረውም የቴሌቪዥን መራግብሩም በሃይማኖት ላይ ሳይሆን በሴኩላር ቴሌቪዥን ላይ ነው የሚሆነው maybe በባላገሩ ቴሌቪዥን ወይም ደግሞ እንደዚሁ እንትኖች አሉና በዚህ መልክ ነው የሚሆነው ይሄ ምንም ለሁሉም የሚጠቅም ነው ደሱ የምዕራቡ ዓለም የተሳሳተ የትምርት ዘይቤዎችን የኢትዮጵያ ልጆች ማወቅ አለባቸው ቀደም ለምሳሌ የገለጽኩላችሁ በፍልስፍናውና በሳይንሱ ላይ የገለጽኳቸው ነገሮች ይኖራሉ አፍሪካን የሚያዩበት እይታ ኢትዮጵያን የሚያዩበት እይታ ምንድነው ወይም ደግሞ ኢትዮጵያ ታላቅ ሀገር ናት ትልቅ ታሪክ ያላት ሀገር ናት ያን ታሪክ የሚያቋሉ ማያቁም አሉ ስለዚህ ይሄንን መራግብር ሳስብ ግብ ያልኩት እነዛን አራት አይነት ሰዎች ማፍራት እንደሆነ አንዱ ሱ ነው አንቃሂ ባለራይ ባለንጽሮ ያልነው ነው በዚህ ውስጥ ደግሞ ከአውሮፓና ከአሜሪካ ወጣቶች ጋር የሚወዳደሩ ሲሆኑ ትልቁ የዚህ መራግብር ዓላማ የኢትዮጵያ ልጆች አርቀው ማሰብ የሚችሉ ሆነው እንዲሰሩና እንዲበረቱ በአጠቃላይ በሁሉም የሞያ ዘርፍ ሰዎች ለሀገራቸው የሚጠቅም ነገርን መስራት ለትውልድ የሚጠቅም ነገርን መስራት ለወገናቸው የሚጠቅም ነገርን መስራት ሲሆን አእምሮን ማስፋት ሐሳብ ማስፋት ነው ምን የሚል አባባል አለ የመጀመሪያው መርሃ ግብር ላይ የሚሄድ ነው great minds discuss ideas average mind discuss event small mind low mind weak mind discuss people ይላል ይሄ የፍልስፍና ትምህርት ነው ኋላ ላይ ሮዝቬልት ባለቤት የአሜሪካው ፕሬዝዳንት ባለቤት የተናገረችው ሆኖ ለሷ ነው ብዙ የሚሰጠው ግን ቀድሞ በነሶክራቲስ ፍልስፍና ውስጥ ያለ ነው ትልልቅ አእምሮዎች ስለ ሐሳብ ነው የሚያወሩት መካከለኛ አእምሮዎች በጊዜው ስላሉ ሁኔታዎች ነው የሚያወሩት በጣም ዝቅ ያሉ ደግሞ ሰዎች ስለ ህዝብ ስለ ጋሲፕ አሉባልታ ነው የሚያወሩት ከዛ ውስጥ ወጥቶ ትልቅ ሐሳብ የሚያስብ ትውልድ ማፍራት ጋን በጠጠር ይደገፋል ያልኩት ትንሽ ያቅመን ለኢትዮጵያ ልጆች ወደፊት የሚታይ ከሌላው ዓለም ጋራ ሊወዳደር የሚችል ነገሮችን መጠቆም ሲሆን በዚህ ውስጥ ደግሞ የትምርት ሂደታችንን የተለያዩ ደግሞ ሴክተሮቻችንን እነዚህ ሁሉ የሚደግፍ ይሆናል ስለዚህ ሐሳብ ላይ ጎዳል ሰው ደግ ተመኝ ደግ ታገኛለህ ነው ሐሳብ ላይ ጎዳል ስለዚህ ሐሳቦቻችን ትልቅ መሆን አለባቸው ይሄንን የሚያመለክት ነው ለዚህ ደግሞ በተጠኑ ነገሮች ላይ ነው ትምርቱን የምናረገው ስለዚህ ይሄ ነው አላማዬ ብን ሶክራቲስ ፍልስፍናው እኔ እንደ ንብ ነኝ ፈረሱን አላስተኛው ጥዝ ይያልኩ ይላል ይሄ ማለት አንቃሂ ነው አንቃሂነቱ መቀስቀስ ነው አንቃሂነቱ ደግሞ በአደልፊ መቅደስ ላይ ራስን ወቅ የሚለውን ሐሳብ ይዞ ነው ሶክራቲስ የተነሳው የቻይናዎች ነው ይባላል ለርግጠኛ አይደለሁም ሺ እርምጃ በአንድ ይጀምራል የሚላል አንዱ እርምጃ ካልተራመድን 999ኛውን አንጨርሰው ልክ እንደገለጽከው ሚካኤል መጻፍቶቼ በእነዚህ ላይ ነው የሚያጠነጥኑት ለምሳሌ ሰው ምንድነው የሚለው መጻፍ አይታችሁት ሊሆን ይችላል አጻጻፉ ትንሽ ምናባዊ ስለሆነ ለሰዎች በደንብ ላይ ገባ ይችል ይሆናል ውስጡ ብዙ ነገር አምቋል ቀጣዩ መጽሐፍ ሰው ለመሆን ጥበብ የሚል ነው ይሄም አሁን ምናገረው ነገሮች ሁሉ ሰው ለመሆን ጥበብ ላይ በአራት ጥበብን ከፍዬ ምጽፍበት መንገድ አለ ሁሉንም የሥራ ነገሮቻችንን ሌላ ቀርቶ የሚገርመው ሬስቶራንት ስለማስተናገድ great minds ያወራል ስለአስተናጋጆች ሬስቶራንት ውስጥ thinking out of the box የሚባል ስልጣን አለ ከዚች ጋር ካለችው ወጣ ብሎ የማሰብ creativity የሚያሳይ
النزي نجاروش وش أجر نديت نيسروت ترون إن ما رادن كان نزو ما تفوي هون النجار دمو إن لا يعلم السنة ملايات ما هو كم يقبل نعم بمس أفلا ينوران بسلطان بسلطان أوش ملكم وده فيت ميكتر نجاروش عنه لتلفزيون مرهاجرو يا أن ساعات بالنارك باندك أن تسمتو يميابك عينة تعلم يا مرهاجرو سلزي ሁለት ጊዜ የሚደገምበት ይኖራል በሳምንት ስለዚህ ይሄን ትኩረት ሰጥተው ሰዎች ይማራሉ ከዛ እንደገና በየሶሻል ሚዲያው በየዩቲዩብ ላይ እነዚህ ትምህርቶች ይቀመጣሉ ሰውም ደግሞ እርስ በራሱ ይሄን ትምህርት እንዲዳረሰው ነው እናደርገው ቀለል ባለ ምድር ላይ በወረደ ነገር ነው ማረገው የትምህርት ሂደቱን አንተ እንዳነሳው ነው የትምህርት ሂደት ቀድም የጠቀስኩት እንደ ኢንተሌክት አንደርስታንዲንግ እና ኦፒኒየን የሚለው ዕውቀት ለባዊ ለባዊ ልብ ማድረግንና ኦፒኒየን ደግሞ ነገሮችን ሰዎች ሐሳብ ሲያመጡ የመቀበል ነገሮች ሁሉ እነዛ እንዳሉ እንደነዛ እንዳሉ ሆኖ ደስቴጅስ ኦፍ ለርኒንግ የሚለው ለምሳሌ በጣቅሰው ባንድ ቀለሰው የሚበቃ ነገር አይደለም ለምሳሌ ዘ ለርኒንግ ኦፍ ዘ ስቴጅስ ኦፍ ለርኒንግ አንድ ልጅ ከህፃነቱ ጀምሮ እንዴት ነው በተለይ በትምህርት ቤት በወላጆች በልጆች ላይ ትልቅ ትኩረት ይሰጣል ሰው መስራት ነው ይሄ ሰውን መስራት ነው ስለዚህ እነዛ ነገሮች ስናያቸው ባንድ ቀን የሚሆኑ እንዳልሆኑ አቃለሁ ለምሳሌ ዝም ብያሁን በገልጻቸው ሊብራሩ ይችላል እንጂ ዘ ስቴጅስ ኦፍ ለርኒንግ የመማር ደረጃዎች ብዬ አንደኛ አንኮንሺየስ ኢንኮምፒተንስ ሁለተኛ አንኮንሺየስ ኮምፒተንስ ሶስተኛ አንኮንሺየስ ኮምፒተንስ አራተኛ አንኮንሺየስ ኮምፒተንስ የሚሉ ነገሮች አሉ። ምንድናቸው እነዚህ? ባጭሩ ሳስቀምጠው አንድ ሰው መኪና ታቃለ አላቀም። ያ የመጀመሪያው ደረጃ ነው። ከዛ መኪና ይሄ ነው አሃ ነው ሰዎች ይረዳሉ እኔ መማር እችላለሁ ማለት ነው ወደ ሁለተኛው ደረጃ መጣ ማለት ነው ተማረ መንጃ ፈቃድ ያዘ ሶስተኛው ደረጃ ላይ ደረሰ ተመረ አራተኛ መንዳት ይችላል ሊነዳ ሲወጣ ግን እንዴት ነው ማርሽ ማስገባው እንዴት ነው መነዳው አይልም አንኮንሺየስ ኮምፒውተርስ ላይ ደርሷል እነዚህ የትምህርት ዘዴዎች ለኛ እንደሚስማሙ ሆኖ ነው ማቀርባቸው እንዴት አድርገን ነው የምንለውጠው አስተማሪና ተማሪ ሪሌሽንሺፕ ያስፈልጋል ለምሳሌ የትምርት ሚኒስተር መስሪያ ቤት የሚያወጣቸው ህጎች ስለፈተና ነው ስለፈተና ለምሳሌ የአዲስ አበባ ተማሪዎች አዲስ አበባ ላይ ተፈተኑት የክፍለ ሀገር ልጆች ግን ያካባቢ ለምሳሌ አርሲ ያሉት ሐረር ሄዶ ነው የተፈተኑት በዚህ ውስጥ ሳይኮሎጂካል ጥናት ተደርጓል ልጆቹ ህፃናት ናቸው ከቤታቸው ወጥተው አቁም ምግቡ ይስማማቸዋል ሄዶ እዛ ቦታ ላይ ምግቡ ተስማምቷቸው የአዲስ አበባ ልጅ ከራጉኤል መርካቶ አዲስ አበባ ዩኒቨርሲቲ 4 ኪሎ ተፈተኗል እንዴት ነው ስለዚህ እኛ መደገፍ የምንችለውን ሐሳብ እንደግፋለን ባንድ ሰው ብቻ አላልከው እኔ ቀድም ያልኳት የለችም ጋን በጠጠር የራሴን መወርወር አለብኝ እድሜ ይሄዳል ዘመን ያልፋል መሽቶ ሲነጋ እድሜ ይጨምራል ዘመን ይቀንሳል ስለዚህ ያለችኝን ትንሽ ነገር እንጠቅም ከሆነ እስቲ ብዬ ነው ከናንተ ጋራ ይሄን ለማድረግ የምነሳውና ብዙ ነገሮች አሉ መሬድ በወረደ መልኩ 3 4 የሚደጋገም ከዛ በኋላ እንደውም እየተደጋገመ የሚሰማ ነው በመጻፎቼ በደንብ አድርጌ አስቀምጣለሁ እንደዚሁ ደግሞ በተለያየ ጊዜ ትልልቅ ኢቨንቶችን እያዘጋጀን ወደፊት ምናነሳቸው ሐሳቦች ይኖራሉ በአብዛኛው ግን እኔ የውጭውን ዓለም የአውሮፓን ህሳቤና የአሜሪካን ህሳቤ በዚህ ውስጥ እንበረብራለን የኢትዮጵያን ህሳቤ እናወጣለን ምን እንደሆነ እናነሳለን ስለ ህግ ጉዳይ ስለ ተለያዩ ነገሮች ምናነሳቸው ብዙ ነገሮች አሉ ያንንም ለምንመረከተው ለምን እንደው አፍሪካ እንደዚህ አይነት ኮንፊዥን ውስጥ የገባ ነው ይላል የናይጄሪያ ጻፊ ህግ አዋቂ ኤልያስ ይባላል ነጮች መጡ ህግ ነበረንኛ በፊት አውሮፓውያን መጡ መስቀልቀል አደረጉን በተለያየ ነገር ከዛ በኋላ እነሱ ሄዱ ያለፈውን አላያዝነው የራሳችንን የነሱን አላያዝን ኮንፊዥን ውስጥ ወደቅን ይላል እንዴ እንዲህ አይነት ነገሮችን የኢትዮጵያ ልጆች ካወቁ ለአፍሪካምና ለሌላው ዓለም ትልቅ አራአይ የሚሆን ልጆች ማፍራት ኢትዮጵያ ትልቅ ጭንቅላት በተፈጥሮ የተሰጠው ትልቅ ህዝብ ነው ዛሬ ያለንበትን ነገሮች በዚህና በዚህ የማይት አለ ትልቅ ቦታ ካለምንና ራእዩ ካለ ቪዥኑ ካለ ሁሉም ሰው ይተባበራል ቅን የማሰብ ነገሮች ካሉ ትልቅ ደረጃ ላይ መድረስ ይቻላልና እሱን አስቤ ነው እንደዚህ አይነት ፕሮግራም አጥንቼ ኢትዮጵያ ውስጥ አላገኘሁም በውጭ ሀገር በዩኒቨርሲቲዎች ይሰጣል በዩኒቨርሲቲዎች አለ አሁን እኔ የምሰራው አይነት ፕሮግራም ትምህርት ነው ሌክቸር ነው በመጀመሪያ በጣም ተጠነቀቀው ምን ታውቃላችሁ? ማላቀው ነገር እንዳላወራ ያልተማርኩትን እንዳልቀባጥር ፈራለሁ። በአገራችን አንዱ መስተካከል ያለበት ነገር የልምድ አዋላጆች አሉ። እሺ ታርጋ በቅቤ ሌላ ምን ፈጥራ መታሰልድ ታኪም ደግሞ ይተማራል ልዩነቱ እሱ ነው።
የሰውን ህይወት ለመቀየር መጀመሪያ ትምህርት ያስፈልጋል ስለ ሰዎች ማጥናት ያስፈልጋል ሰዎች የተጠኑ ናቸው እኔ የምሰጠው ትምህርት የተማርኩት ነው በፍልስፍና ውስጥ አንስቼ ቀደም እንዳልኩት ሄግል ምን ይላል ኢማኑኤል ካንት ምን ይላል ወይም ከጥንት ፈላስፎች ሶክራተስ ምን ይላል ፕሌቶ ምን ሐሳብ አለው አርስቶትል ምን ያወራል ፕሪሶክራቲክ ፍሎሶፊ ከነ ሶክራተስ በፊት የነበሩ እነ ሄራክሊተስ ምንድነው ያሉት የሞደርን ፍሎሶፈርስ ምን ያወራሉ ሳይኮሎጂስቶች ምን ይናገራሉ የሚል ነው ይሄ በትንሹ አድሜ ትምህርት ቤት የቆየሁበት ነው እንጂ ዝም ብዬ የምናገረው ነገሮች የሉም በአጋጣሚ እንድታቋቸው በጣምም የሚያሳስበኝ እሱ ነው ኢትዮጵያ ውስጥ ኤክስፐርት ሳይሆኑ በአንድ ነገር ላይ ስፔሻላይዝ ሳያደርጉ አንድ ሐኪም ዝም ብሎ ያክማል ጋውን ለብሶ አይችልም ስለዚህ ትልቅ ጥንቃቄ የሚያስፈልገው ነገር ይመስለኛል ተግባር ላይ የጎደለን እሱ ነው እነዚህ የተግባር ነገሮች ማምጣት አለብንና እዩ የዚህ የግሬት ማይንድስ ፕሮግራሞች 30 ደቂቃ ያህል ፒክቸሩ እንዲኖራችሁ ጥሩ ጥያቄ ላይ ነሰዩ 30 ደቂቃ ያህል ኢንተርቪውዎች አሉ ለምሳሌ አንዱ መርሃግብ ኢፈርት አፕሪሺየሽን እና ኢንተለጀንስ አፕሪሺየሽን የሚባሉ አሉ በሳይኮሎጂ ተጠኑ ልጅህ 98 ከመቶ ፈተና አምጥቶ የቤት ቢመጣ ምንድነው የምትለው ወላጆች ምን ይሉታል 98 ከመቶ ነው ያመጣው አንድ ልጅ አለ አበበ ቤት አንድ ልጅ አለ ከበደ ቤት 98 ከመቶ አምጥተው ወጡ ያበበ ቤት ሰዎች አንተ ጀግና ነህ ጎበዝ ነህ አሉና አደነቁት የከበደ ቤት ሰዎች ደግሞ ትልቅ ስራ ሰርታል ማለት ነው አጥንታል ማለት ነው አሉት ይሄ ተጠንቷል ይሄኛው ኢንተለጀንስ አፕሪሺየሽን ነው ጎበዝ ነህ ጀግና ነህ ይሄ ደግሞ ስራው ነው የሚደነቀለት ይሄ ዕውቀቱ ነው ይሄ ጎበዝነቱ ነው ይሄኛው ደግሞ ስራው እነዚህ ሰዎች አድገው ሁለቱም የተለያየ ፋብሪካ ማኔጀር ቢሆኑስ ምን አይነት አስተሳሰብ ይዘውተዋል ይሄ ጀግና ነኝ አልሳሳትም ጎበዝ ነኝ ይሄ ደግሞ በስራ ላይ የሆነ ችግር ሊገጥማቸው ይችላል ፌለር ያ ችግር ሲገጥማቸው ይሄኛው እንዴት ሆኖ ብሎ ይታመማል ወንጭ አገልግሎት ራሳቸውን እስከ ማጥፋት የሚደርሱ ሰዎች አሉ። እዚህ ጋር ያለው ደግሞ አሁን ጥሩ አልሰራሁም ማለት ነው ስለዚህ ጥሩ ሰራለሁ ማለት ብሎ ይሄዳል። እና በትምርቱ ላይ የተጠኑ ጥናቶች ነው የሚመጡት የሚደረጉትና ትምርት ነው በትምርት ዘይቤ ነው ቀደም ሚካኤል እንዳነሳው ወደፊት የስልጣና ነገሮች ሁሉ የሚካሄዱበት ነው። ስልጣናው ግን ቨርባል አይደለም በጣም አስጊ ነገር አንዱ በቃል ብቻ ሰዎችን መሙላት ነው። ሪያሊቲን ፌስ ማድረግ አለባችሁ ሰዎች ቀድም ያመጣሁት ጉድ ቱ ግሬት የሚባል መጽሐፍ የተከስኩት አንዱ ነገር ምንድነው ዲሲፕሊን ነው ደግሞ ዲሲፕሊን ቶት ዲሲፕሊን አክሽን ዲሲፕሊን ፒፕል የሚባሉ ነገሮች ናቸው ሰውየው መጀመሪያ ራሱ ስነ ስርዓት ያለው መሆን አለበት የሚሰራው ስራ ስነ ስርዓት እንዲኖር ጥሩ ነገሮች እንዲኖር ዝም ብሎ ይሄ ፋንቶም ነገሮች አሉ ውጭ ሀገርም አሉ እንደዚህ አይነት ሰዎች የተለሱን ማጥራት ነው ያለብን ጥርት ያለ ነገር ይዘን መምጣት አለብን ዝም ብሎ ተነስተው አንድን ሰው ሮቦት ጠግበሃል እንጀራ እንዳላስፍትህ ዳቦ እንዳላስብት ነው ገደልከው ይሄን ሰውዬ እንደሱ አይደለም ያስፈልገን ኢትዮጵያ የሥራ ሰዎች መሆን አለብን ገበሬው ሽንት ቤት መቆፈር አለበት ብያለሁ ጫካ ውስጥ አይደለም ሄዱ ውሃ መቋጠር አለበት ጉድጓድ ማበጀት አለበት የሬስቶራንት ካስተመር ሰርቪስ ስልጣና መኖር አለበት መጀመሪያ ሰው መከበር አለበት ታላቅና ታናሽ መከባበር ይቀርበት አለም እኮ ስለዚህ ዝም ብሎ የቃል ሰዎች አይደለም ምን ነው አንዱ ትልቁ ፈተና እሱ ነው አለማችን ላይ ሰዎች ህልመኛ ብቻ ሆነው እንዲቀሩ እንደውም እንደዚህ አይነት ህልመኞችን ህልምህን አትከተል የሚባለው don't follow your dream ነው የሚባለው ህልም የለህም ማለት ነው ስራ ከሌለ እውነተኛ ህልሞች ይኖራሉ ቅዠት ይኖራል ስለዚህ የኛ great minds ኢዮብ ላነሳው ለሁላችሁም እንትኑ ስዕሉ እንዲኖራችሁ ቀድም በጠቀስኩት አይነት መልክ ምንድነው ይሄ የሚለው ነው በሷንም መልክ ነው ይላል በተረፈ
كدوم بتكاس كلني أنا ملك سويش دمون داك ما تشوني مكرت على كلهم تبابرو وده ترو درجة ندمة تانفل قاله كلهم تبابرو ترو درجة مكنياتهم سويش كان أصحاب سنورة جون أنا غير مجمعوت وده ترو نقدر لي ما تومي تشلوت كان أستس أصحاب سنورة جون مت أنك على بنقل كبارو بيتوري سول بتأن تنكاي كأسفل قال كبارو بيتوري تنكاي كأسفل قال سول لا يتكرن سدالة إيه من مساجي وهي نو إيه جن ندال قاچون دگر نسکول آچو به من اینه تملک ثالالک اساسی وچن ناآتا دی تا اینه تلک سو وچن ناآتا یعنی نو اساسش اینو فکری نورانال آن ریتور زنبلازش گاه بچه کام اساس نوت آلان مالات رو نه نانته در ساختو بد درجه نه نانته متر نگر درجه نه یال درس اسوی نورا دی تنو زی درجه می درسون دی تنو لنای منچلو دی تنو می تاین می لون نگر نماسیر گروگوادوست آنها سامای ستایو با گروگوادو لکنم تایو که گروگوادوست ول آدمو اینو به میچلو لکنم تایو بزي ملكنا ونقرأ من نياتنا نا أستساسا بتشين تجيك كف على ديون من يالله سلزي إهنيا ومراقبر إثوبيا أست بزي ملك على يوم لك بتمرت بيت ملك بمسة إهون النا تنش لسه ودمو من قال لي إنفرسي برا لي يطلع يسويش بان لا يتحسب لي من أين يتحسب الله شو من دونه ميلود يتجيك على لجيزة أنا سمعت كم توم توي متى من تلا ولا ولا جوش تيجي على زاوس تيجي على بس وين ثنو من نيدونا يا تمرت جن لهم سون دي متشوا أدركو تمرت فيهم لقبوا تمرت فيهم لقبوا عين السو إن دي متشوا أدركو يا مهدين قطع يا مساعين أيوبنا تمسا ساعين البرنامج أي تشالو يلا أي تشالو كده متكاس كلينجن اللي جوتشن يا ما برتاتات يا موتيفيتر سبيكرز يتلاقي سووتش ما أدركو تناي تشالو إن دسو ما أدركو علو برتاتو نستأجوا